ልጆቼን ማሳደግ ያፈልጋለሁ። ትውልድ እየተበደለ ነው መሮናል። ብዙዎችን ያስገረመ የአርቲስቱ ንግግር በጣም ይሰለቻል፣ በጣም ይመረናልኛ። ከሀገራችን ወጥተን መዝናናት አንችልም፣ ወጥተን መስራት አንችልም፣ ኤክስፕሎር ማድረግ አንችልም። አርቲስት ሚኪ ጃኖ ወይም በሙሉ ስሙ ሚካኤል ኃይሉ በኢቢኤስ ቴሌቪዥን ጣቢያ በቀረበበት ወቅት ያደረገው ንግግር የብዙዎችን ወጣቶች ስሜት የገለጸ ነበር። አንድ ጤነኛ ኢትዮጵያዊ በአሁኑ ወቅት ምን ሊሰማው ይችላል ከተባለ መልሱ የሚኪ ጃኖ ንግግር ነው ሲሉ የገለጹትም አሉ። ልጆቼን የማሳድግበት እፈልጋለሁ፣ መሮናል፣ ምንም ነገር ማድረግ አልቻልኩም፣ የእኔ ትውልድ እድሜው እየባከነ ነው ሲል ድምፁን አሰምቷል። የአርቲስት ሚኪ ጃኖ ሙሉ ሀሳብ ምንድን ነው? ለምን ብዙዎችን አስደሰተ? እውነት ትውልዱ እድሜው እየባከነ ነው? እያንዳንዱ ኢትዮጵያዊ ወጣት አሁናዊ ስሜቱ ምንድን ነው? ከወቅታዊ ሁኔታዎች ጋር እያጣቀስን አይተነዋል። እስከ ፍጻሜው ድረስ አብራችሁን ቆዩ። አሁን ኢትዮጵያ ያለችበትን ሁኔታ ሁሉም የሚያውቀው ነው። ነገ የተሻለ ነገር ይመጣ ይሆናል በሚል ተስፋ የሚኖር ነው። እዚህም እዛም ያሉት ግጭቶች፣ የኑሮ ውድነቱ፣ ጥላቻውና ዘረኝነቱ፣ ድርቁ፣ ረሃቡ፣ ስራ ማጣቱ፣ አጠቃላይ ብዙ ተስፋ የሚያስቆርጥ ሁኔታዎች ውስጥ እያለፍን እንደሆነ ግልጽ ነው። በዚህ መካከል የመጀመሪያ ተጎጂ የሚሆነው ደግሞ ወጣቱ ነው። ከቅርብ ጊዜ ወዲህ የሚታዩት ራስን የማጥፋት ምንጮች እነዚህ ናቸው። በተለይም በአሁኑ ሰዓት ተስፋ ማጣት የብዙዎችን ህይወት እያበላሸ ነው። የአሁኑን ጊዜ ወጣት ስሜት ግልጥልጥ አድርጎ ከሰሞኑ የተናገረው አርቲስት ሚኪ ጃኖ በማህበራዊ ሚዲያው ከፍተኛ መነጋገሪያ ነበር። ሚኪ ጃኖ በአሁኑ ወቅት ኢትዮጵያ ስላለችበት ሁኔታ የራሱን ሀሳብ ሲገልጽ የኔ ትውልድ እየተበደለ ነው ይላል። የኔ ትውልድ እድሜውን በከንቱ እንዲያባክን እየተደረገ ነው፣ ትውልዱ እየባከነ ነው ይላል። በእርግጥም እውነት አለው። የአሁኑ ትውልድ ጊዜውን በተስፋ ማጣት እየገፋ ለመሆኑ ብዙ ማሳያዎች አሉ። አሁን ስራ ፈልጎ ሰርቶ ገቢ አግኝቶ ተድሮ አግብቶ ቤት ሰርቶ ቤተሰቦችን ለመጦር የሚያስብ ትውልድ ማግኘት ይከብዳል። ሁሉም የሚያውቀው ነው። ጦረኝነት፣ ዘረኝነት፣ ግጭት የዚህን ዘመን ትውልድ እያባከነው ነው። ሚኪ ጃኖም የኔ ትውልድ እየባከነ ነው ያለው ከዚህ በመነሳት ይመስላል። ሚኪ ጃኖ አርቲስት ነው። በሙዚቃ የህዝብን ስሜት የሚገልጽ አሁን አሉ ከሚባሉት የዘፈን አርቲስቶች መካከል ቀዳሚው ነው። ሀገር እንዲህ አይነት ሁኔታ ውስጥ ስትገባ የጥበብ ሰዎች የመጀመሪያ ምጥ ውስጥ ወዳቂዎች ናቸው። ሚኪ አሁን በዘፈን ስለምን መስራት እንዳለበት እንደማያውቅ ይናገራል። ሚኪ ጃኖ እንዲህ ይላል። እሺ አሁን ምን አይነት ሙዚቃ ልስራ? የትኛውን ስሜት ልናገር? መደገፍ አልችልም፣ መቃወም አልችልም፣ ዝም ማለትም አልችልም። ስለዚህ ምን ላድርግ ሲል ይጠይቃል። ይህ የብዙዎች ስሜት ይመስላል። ቢቃወሙም ችግር፣ ቢደግፉም ችግር፣ ዝም ቢሉም ችግር ነው። ኢትዮጵያ ውስጥ አሁን ምን ያክል ተቃርኖ እንዳለ አንዱ ማሳያም ይህ ነው። መደገፍም መቃወምም ዝም ማለትም አለመቻል የተቃርኖውን ግዝፈት የሚያሳይ ነው። ጥበብ የምታብበው ሰላም ባለበት ሀገር ላይ ነው። ጥበብ ሁሌም ሰላምን የምትሰብክ በዚያም የምትገኝ ናት። ግጭትና ጦርነት ሲበዛ ጥበብም አብራ ትቀዘቅዛለች። በየትኛውም ቦታ በሚሞተው እያንዳንዱ ወጣት ልብ ውስጥ አብራ ትቀበራለች። ሚኪ ጃኖም ስለምን ልስራ ያለው ለዚህ ነው። ሚኪ የሀገሪቱ ሁኔታ እንደሚያስጨንቀው ይናገራል። ሚኪ እንዲህ ይላል። ልጄን የት ወስጄ ላሳድግ? ከዛሬ ነገ ምን ይፈጠር በሚል ሰው ሰቀቀን ላይ ነው። ሁሉም ኑሮ መሮታል። ይህች ሀገር ናት ያለችን። ሌላ ሀገር የለንም። የትም ወስደው አይደብቁንም። እኔ ልጆች ወልጃለሁ። ልጆቼን የማሳድግበት ቦታ ፈልጋለሁ። ሁሉም ላይ ጣት ቀሳሪ ነው። ማንም ጣቱን ወደ ራሱ የሚቀስር የለም። እነርሱ ባልተግባቡት እኛም ባያበጣብጡን ደስ ይለናል። በጣም ይሰለቻል፣ በጣም ይመራል ሲልም ንግግሩን ይቀጥላል። አሁን ኢትዮጵያ ውስጥ ያለው ሁኔታ በአንድ ኢትዮጵያዊ ወጣት ስነ ልቦና ላይ እንዴት ይታሰባል ከተባለ በአብዛኛው ያለው ሚኪ ጃኖ ልብ ውስጥ ያለው ነው። ጦርነት ያልሰለቸው አለ? የወጣት ሞት ያልታከተው የመጨፍጨፍ ወሬ ያላደከመው አለ? አሁን ኢትዮጵያ ውስጥ ያለው የጦርነት ወሬ ያልመረረው አለ? የሞቱት የተቀበሩት ሳይበሰብሱ ስንት ቦታ ላይ ዛሬስ ጦርነት ቀጥሏል? ሁሉም የሚያውቀው ነው። ወለጋ በግጭት ውስጥ ነው። እዚህ አካባቢ ከፍተኛ የሆነ ረሃብ እንዳለም መረጃዎች ይጠቁማሉ። ተፈናቅሎ የሚገኙት ደግሞ እጅግ በጣም ብዙ ናቸው። ትግራይ ቁስሎ አልሻርም። አማራ የቀጠለ ጦርነት ላይ ነው። ጋምቤላና ቤንሻንጉል ወቅት እየጠበቀ በሚያገረሽ ግጭት ደም ይፈሳል። ሶማሌ በአልሸባብ ስጋት አለበት።
አፋር የጦርነቱ ጠባሳ አልዳነለትም። ደቡብ ውስጥ ግጭቶች አሉ። አሁን ደግሞ የቀይ ባህር ጉዳይ ወደ ሌላ ግዙፍ ጦርነት እንዳይከተን ስጋት አለ። ሚኪጃኑ ይሰለቻል ይመራል ያለው ይህን ድግግሞች ስለመሆኑ ግልጽ ነው። ማንም ኢትዮጵያ የሚመኘው ሰላምን ነው። የተረጋጋች ከጦርነት የጸዳች ሰዎች የማይገደሉባትን አገር ነው። ሚኪጃኑ እንዲህ ሲልም ንግግሩን ይቀጥላል። ከሀገራችን ወተን መዝናናት አንችልም። ወተን መስራት አንችልም። ኤክስፕሎር ማድረግ አንችልም። ሁላችንም ተፈራርተን የጎሪጥ እየተያየን ነው እየኖርን ያለ ነው ሲል ይናገራል። እውነት ነው። ዛሬ እንኳን ለአንድ ተራ ዜጋ ቀርቶ ለመንግስት ባለስልጣናትም ሁሉም ቦታ መሄድ አይቻልም። ሐዋሳ ሄዶ መዝናናት አሁን ስጋት ነው። ላንጋኖ መውረድ ያስፈራል። ባህር ዳር እየተንሸራሸሩ መጓዝ የማይታሰብ ነው። ከአዲስ አበባ ኤርታሌ መሄድ፣ መቀሌ መግባት፣ ገጠር ወርዶ ጉዞዎችን ማድረግ አሁን ፈተና ነው። አሁን ያለው መበጣበጥ ለበጎ ነው የሚሉኝ አሉ ይላል ሚኪጃኑ። ይሁን እንጂ ለበጎ መሆን አልሆነኝ የምንፈልገው እንዲቆም ነው። የሚቆመው ደግሞ ሁሉም ድርሻውን ሲወጣ ነው። ተቃዋሚ ነን የሚሉትም መንግስትም መጀመሪያ ራሳቸውን ይዩ ሲል ይናገራል። እንዲህ የሚበጠብጡን ፖለቲከኞች የራሳቸውን ህይወት ኑረው ነው የሚለው ሚኪ፣ የእኛን ትውልድ እድሜ አታባክኑ፣ ሰላም ስጡን ሲልም ፖለቲከኞችን ይወቅሳል። ሚኪጃኑ ኢትዮጵያ ውስጥ አሁን ላለው ችግር ተጠያቂ ፖለቲከኞች ናቸው ይላል። በእነርሱ ልቦና ውስጥ ትንሽ ቅንነት ቢኖር ኖሮ እዚህ ሁሉ ችግር ውስጥ አንገባም ነበር። በቀላሉ የሚፈቱ ችግሮች ናቸው እዚህ ያደረሱን ሲል ተናግሯል። ሚኪ መፍትሄ ሁሉም ራሱን ይመልከት፣ መንግስትም ራሱን ይይ፣ ምን እያደረግኩ ነው ይበል። ተቃዋሚዎችም ራሳቸውን ይዩ፣ ምን እያደረግን ነው ይበሉ። የእኔ ትውልድ እየተበደለ ነው፣ ይህ ነገር ሊቆም ይገባል፣ ሰላም እንፈልጋለን ሲል የአብዛኛውን ወጣት ስሜት ገልጿል። ኢትዮጵያውያን ከቅርብም ከሩቅም ጦርነት የከበበን ህዝቦች ሁነናል። በኢትዮጵያ ዙሪያ ከሚገኙ አገሮች ከኬንያ በስተቀር ሁሉም ሊባል በሚችል ሁኔታ ሰላም የላቸውም። ሱዳን አውዳሚ ጦርነት ውስጥ ገብታ መውጫው ከጠፋት ወራት ተቆጥረዋል። ደቡብ ሱዳን ከእርስ በርስ ጦርነት መውጣት አቅቷት ውሎ ያለየ ችግር ውስጥ ነው የምትኖረው። ሶማሊያ በሁለት እግሩ መቆም ባቃተው መንግስት እየተመራች አልሸባብ እንዳሻው እየፈነጨባት ነው። ጅቡቲ አንጻራዊ ሰላም ቢታይባትም ተጻራሪ የሆኑ የሀያላን አገሮች ጦር ሰፈር መሆኗ ለአካባቢው ከፍተኛ ስጋት ነው። ኤርትራን ብትሆን ለሶስት አስርት ዓመታት ከየመን ከኢትዮጵያና ከጅቡቲ ጋር በመጋጨት የምትታወቅና አሁን ያለው ስርዓት በአካባቢ አገሮች ጭምር በስጋት የሚታይ ነው። ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው ለበርካታ አገሮች ሰላም አስከባሪ በመሆን በዓለም የታወቀች ኢትዮጵያ ዛሬ ሰላም ርቋት ልጆቿ በከንቱ ፖለቲካ እርስ በርስ ይባሉ ከማየት በላይ የሚያም ምንም ነገር የለም። መካከለኛው ምስራቅ ውስጥ የተለኮሰው አዲሱ አውዳሚ ጦርነት ራሱን እያስፋፋ አፍሪካ ቀንድ እንደማይደርስ መተማመኛ በሌለበት ሁኔታ ትንሽ እንኳን ደንገጥ በማለት አገር ውስጥ ያለውን እሳት ለማጥፋት ነቅነቅ አለ ማለት በታሪክ ያስጠይቃል። ለአፍሪካውያን የነጻነት ተምሳሌትና አርአያ የነበረች አገር በዙሪያዋ እሳት እየተንቀለቀለ ምንም እንዳልተፈጠረ በዝምታ በመሸበብ እንደ ሰጎን አንገቷን አሸዋ ውስጥ ተደብቆ ማምለጥ አይቻልም። ትላንት ከሰሜኑ አውዳሚ ጦርነት በተአምር ተርፋ አንጻራዊ ሰላም ልታገኝ ነው ተብሎ ተስፋ የተደረገባት ኢትዮጵያ ተመልሳ እዚያው የጥፋት አረንቋ ውስጥ ስትገኝና የሰላም እጦቱ ሲባባስ ጨከን ብሎ በመወቃቀስ መፍትሄ መፈለግ የኢትዮጵያውያን ድርሻ እንጂ የማንም ሊሆን አይችልም። የዛሬው የሚኪጃኖ ሐሳብ ከዚህ የመነጨ ነው። የሚኪጃኖ ስሜት የአብዛኛው ኢትዮጵያ የወጣት ስሜት ነው። ሚኪጃኖ ወይም ሚካኤል ኃይሉ ድምፃዊ፣ ፕሮዲውሰር፣ የሙዚቃ ግጥምና ዜማ ደራሲ እንዲሁም ጊታሪስት ነው። ከ2000 ዓ.ም ወዲህ በአዲስ አቀራረብና ወጣ ባለ አዲስ ፈጠራን ጨምሮ በሮክ የሙዚቃ ስልት የሚታወቀው ወጣት ሚኪጃኖ ለሙዚቃ ካለው ጥልቅ ፍቅር የተነሳ በአዲስ አበባ ዩኒቨርሲቲ ውስጥ በተጠቃለለው የያሬድ ሙዚቃ ትምህርት ቤት በእውቀት የተደገፈ ትምህርት ለመውሰድ አቅንቶ ያውቃል። ይሁን እንጂ እንደጠበቀው አላገኘውም ነበር። ትምህርት ቤቱም አንተ ለሙዚቃ አትሆንም ተብሎ እንደተነገረውና እሱም የራሱን መንገድ በመምረጥ ተስፋ ሳይቆርጥ በሙዚቃ ቅንብር ስራውን በግሉ ተምሯል። ሚኪጃኖ ከሚጫወታቸው የሙዚቃ መሳሪያዎች መካከል ሊድ ጊታር፣ ቦክስ ጊታር እና ቤዝ ጊታር ቀዳሚዎቹ ናቸው። ለሚኪጃኖ የኤልያስ መልካንና የማይክል ጃክሰን ሙዚቃ ሊድ ጊታር ተጫዋቾች እንደ ሮል ሞዴልነት የሚጠቀሱ ሲሆን ታላቁ የሙዚቃ ሰው ኤልያስ መልካ እንደ ማስታወሻነት የራሱን ሊድ ጊታር አበርክቶለታል። ሚኪጃኖ ባንድን ከመሰረቱት አባላት አንዱ ነበር። ሚካኤል ኃይሉ አብሮ ከሰራቸው ባንዶች መካከል ሚሊኒየም ባንድና የኔ ዜማ ባንድ ይጠቀሳሉ። ሚኪጃኖ ዓለማዊና መንፈሳዊ መዝሙሮችና ዜማዎችን አቀናብሯል። ከሰራቸው ዘመናዊ ዘፈኖች መካከል ሚካኤል በላይነህ፣ ቅኔ ነው ትዝታ፣ ቴዲ አፍሮ ጥቁር ሰው ከተሰኘው አልበም፣ ሚካኤል በላይነህ፣ ናፍቆትና ፍቅር፣ ጃኖ ባንድ አልበም 1ና 2፣ ሄለን በሬህ አልበም 2፣ ዳግ ዳንኤል፣ ተመስገን ገብረ እግዚአብሔር ኮራውብሽ አልበም፣ ዚጊዛጋ ኮርማ አልበም፣ አቡሽ ዘለቀ የተመረጡ ነጠላ ዜማዎች፣ ታምራት ደስታ ሊጀማምሬ ነው አልበም፣ ማዲንጎ አፈወርቅ ስወድላት አልበም፣ ዮሴፍ ገብሬ መቼ ነው አልበምና ስማቸው ያልተዘረዘሩ ድምፃውያን ጋር ሰርቷል። አበቃን። ሰላም ለሀገራችን።